هزيا بوحالا عاتو يهنك انداتل بلو لاو بقاوم قوش عرقنا سنجوات هاي جمعي كيبيو قلتو فاسو ياقين عاتيو دنقطونا تنادو رقمو كم تدرس بيتالكو اتوايكم دي انا رجو من هنا تمام او تمام حكيم بيت جاب يقولش متى بمنم عينت يدمي بالا صبوچن اندا تاسقيم ادرا لجي ادرا اشاتي ارا باكش ارا باكش انت ليش كفري لما اينا بالك 45 كان تاملالسني ياللاچو يا رجيت بول ما لقافش نو أتنشي؟ من اللي سرعتي جيم كاسك سنبلو شادا؟ سينا قاما عالك ها؟ ناقاكو يبي تفين صابنا لقشن بولا لما الكاسك قصا شوي من دتين؟ شون جلين عاد أنا ساعتها كل هون اللي ويني بقى زابر طالعهم من دمت نقلهم من هنا متين عود كمين من كمين؟ أنا جناني. لمن؟ كرتا. دي ما رجعنا برابني ميزاري يوم ستاتنا. من يوشن؟ شو لكك؟ نفكر أسألك سويت كون أدركت بيت أم يبدو نجار ما تأيكين
ባይ። አንተ ግን እስከመቼ ነው እንደዚህ የሰው ሴት ያማገጥክ የምትኖር? ወላሂ አብዝተው ማለት ዳር መጥራስ ጀብድ መሰለ እንዴ? በቃ ማሚ ነገርከኝ አይደል? ምንድነው ነገርከኝ? ተለወጣ እንዴ? አውቃለሁ ተበድላል። ለምን አትረሳው? ባክሽ ጽዳ ሰራተኞች አትድጠው አልጨረሱ። እኔ ምርሽ ሱስ አለባት እንዴ? ማ ሜራ እንጂ እዚህ መስራብ ከገባች አራት ወር አንድ ቀን ደና ስለብሳ ይቻታል። ምንድን ነው? እሺ እና ታዲያ ሐረርና ዘውንቶቹ እንዴት ናቸው? የሐረሩ ፕሮጀክት ተሳካለ? እግዚአብሔር ይመስገን ጥሩ። ያስ በጣም ትልቅ ሰው ነህ። እውነቴን እኮ ነው የምልህ። ባጭር ጊዜ ውስጥ ሁለት ከተሞች ላይ የዘውንቶች መጥሪያ መቆቀም እኮ ቀላል ነገር አይደለም። እና ደግሞ በዚያ አጋጣሚ ላደንቅ ፈልጋለሁ። ያው የኔ ድርጅት ያለና አንተ ድርጅት ድጋፍ የትም ሊደርስ አይችልም። በነገራችን ላይ አመጣጤም ለዛው ነበር። አዎ የናዝሬቱን የዘውንቶች መጥሪያ ፕሮፖዛል አይተነዋል። እና በጣም ቆንጆ ነው። ያው በቅርቡ እንወስንበታለን። የምትፈልገውን ያህልም ባይሆን ቻይ የሆነ ነገር እንደምታገኝበት ግን ተስፋ አድርጋለሁ። ቆይ ለምን በሚቀጥለው ሳምንት አትመጣም? ቻል አባቢ ደግሞ ከመቼ ወዲህ ነው መነጽር የሚያደርገው? አታወሩኝ እንዴ? ደራሲ በሐሳብ አይጨክም። ጥሩ ሐሳብ ላይ ነው። ሊሊ የዛሬ ክላስ እንዴት ነው? ታይማ በነገርሽ እኮ እኔም ስስት ማውራት አልፈልግም። ሁለት ወር ከስምንት ቀን የጠፋብኝ ልጅ ተመልሶ መጣብኝ። ስራ ጀመረሽ ጊዜ ሽማግሌዎቹን ይረዳል ብላ ምታወራለት እንዴም ባላየሁት የምትለው አራሳሹ እያሱን እኮ ነው። እያሱን ማቀዋል። ታዲያ ምን መጣብኝ? አውቃለሁ ስትደረደ ልቅማ ድርሰትሽ እንዴት ሆነልሽ? አፈፋውንም አላገባም እንደፈራ ነው። አላገባ ወይ ማመና ሲያጋባችሁ የሆነ ነገሩ ያሳዝናል። ሰላም ነው አትንቱ ሚጣ፣ ስንት ጊዜ ልንገርሽ በዚህ ጉዳይ ማንም ሰው ጣልቃ እንዲገባብኝ አልፈልግም። እንኳንስ ገጸ ባህሪያት ላስገድድ እናንተንም ያሳደኳችሁ በነጻነት ነው። ደግሞ ሳንቺ ስለ ፍርሃት ልትነግሪኝ ነው እንዴ? በፍርሃትሽ አይደል ራስሽን አስረሽ ተቀመጥሽው?
ስምሽ 45 ቀን ያቆይልኝ። ይሄ ፍራት አይደለም እርግማን። ፋሲልን በሞት ካጣሁት በኋላ ይቅርብኝ ያልኳችሁ በግድ ከብሩኬ ጋር ፍቅር አስጀመራችሁ። እሱንም ልክ በ45ኛ ቀኑ እንዳጣሁት ታውቂያለሽ። እኔ ለፍቅር ብዬ ሰው መግደል አለብኝ? አሳዝኖቹም እንዴ እኔ ፈልጌ ነው እንደዚህ መሆን? እሺ አልፈልግሽ። መፍትሄው ምንድን ነው? ሴትዮዋን ፈልጎ ይቅርታ መጠየቅ በቃ። እሳቸውንማ 3 ዓመት ሙሉ አንቺም ተንከራተሽ እኔንም አንከራተሽ ሳይገኙ ቀርተዋል። ቆይ ቆይ፣ አሁን ለምንድን ነው ማንሳት የማልፈልገውን ነገር የምታነሽብኝ? አሁን አንድ ሰዓት ብቻ ነው የተሰበረው። እያሱ 2 ወር እንደጠፋ ባይመለስ ጥሩ ነበር። ግን ምንድን ነው የሚያስፈራኝ? አላፈቀርኩትም አይደል? ደግሞ እሱም አያውቀኝም። ፊት መስጠት አያስፈልግም። እሱም እንደ ማንኛውም ወንድ ወንድ ነው። በቃ ከቀረብኩት ይሞታል። ስትደነግጥ የሚመጣው ሽንቷ ራሱ በጣም ነው ደስ ቻንዲ ታረግና የሆነ ማርሽ የምታስገባ እኮ ነው የሚመስለው። ልብስ ምን ያህል ታምር እንደምትችል ግን አስበሽ ታውቂያለሽ? አንተ ዛሬ ወሬ ሁሉ ምንድነው? ሜሮን ሜሮን ነው አልባከ ትጂ መታገስ አልቻልኩም። ዛሬ ልነግራት ወስኛለሁ። ፈሪ ወሩን ሙሉ ዛሬ ዛሬ እያልክ እንግዲህ ዛሬ እንኳን አላልፍም። መጠየቅ ብሎ ይመስልሽ? ለመከባበር ብዬ ነው እኮ። አንተ ለመከባበር ደግሞ 4 ወር በቂ ነው። እና ሳታናግራት መጣ። አራት ወር ሙሉ ፈዘ በቀላሉ ልታስረክብ ነው። አንቺ ደግሞ አሁንም አልተሻለሽም? እያስቸገረኝ ነው፣ ግን ቡና ስጠጣበት ይሰውኛል። ቆንጆ ስለሆነ ብቻ ያማረውን ሊወስድ ይፈልጋል። ደግሞ ወንድ ልጅ የግድ ቆንጆ መሆን የለበትም አለ አይደል? ልክ እንደኔ ሰውነቱ ሞላ ብሎ ወንዳ ወንድ ከሆነ በቂ ነው። ደግሞ እርግጠኛ ነኝ እንደኔ አይወዳትም። ይሄ ልጅ እንዲወስድብኝ አልፈልግም። አመጣጡ አላማረኝም። በጣም ብልጣ ብልጥ ነው። ትጂ ትጂ እባክሽ። እሺ ቆይ እኔ ምን ላድርግ? እንደዚህ አይነት ወሬ ስጀምርላት ራስ ትቀይራለች። እንደምን ብለሽ ፕሊዝ። አንቺ ፍቅረኛ ስላለሽ ስለ ፍቅር ይገባሻል። አሁን እንዴት ነሽ? በመጠኑ ደህና ነኝ። ቢኒን አስተውለሽ ታውቂያለሽ? ማለቴ አለ አይደል የሆነ ገራገርነቱ ግርም ይለኛል። ያንን ወንበር የሚወደው ይመስለኛል። ማ ቢኒ? የምን ቢኒ? እያሱ። በምን አወቅሽ? እዚህ ሁልጊዜ ትመጫለሽ ማለት ነው? አልመጣውም። መጣሽ እንጂ አንቺ ረፊን። አልመጣውም። ሌሊ ትሞት። ሁለተኛ በሌሊ እንዳታስመው። አንድ ጊዜ ብቻ ነው የመጣሁት። እሺ ሁለት ጊዜ ብቻ ነው የመጣሁት። አሁንስ አበዛሹ። ሊሊ ትሙት 7 ጊዜ ብቻ ነው የመጣሁት። እሱንም ከሁለት ወር በፊት ነው። 7 ጊዜ ብቻ አነሰብሽ?
አይገርምሽም? ከሁለት ወር በፊት ስለ ሶስት ታውሪኝ እንደምትወጁ ጠጥሬ ነበር። አንቺ አምሻል እንዴ? እኔ ስራውን አድንቄለት ነው አዛውንቶችን ሲረዳ። በቃ ታዲያ ለምንድን ነው ፍቅረኛ አልፈልግም የምትይው? አሁንም ቢሆን አልፈልግም። ለምንድን ነው ብለሽ እንዳትጠይቂ። ለምንድን ነው ግን? እሺ እስከ መቼ የምታጓጊ? ምክንያት አይዋጥልሽም። እኔ ከማንም ጋር ስለዚህ ጉዳይ ማውራት አልፈልግም። አይገርምሽም? ዛሬማ ስለዚህ አልነግርሽም። ይልቅ እንሂድ፣ በቃ ጨርሰን የለ እንውጣ። በቃ እንሂድ እያልኩሽ አስመጣሽ አይደል? አይ ቆንጆ፣ ይቅርታ ስለሰዋል። ኦ ይቅርታ፣ አይቻታለሁ። ረስተሽኝ እንዳይሆንና እንዳልናደድ ስቀልል ነው። አልናደድ፣ ሁኔታሽ ግን ያናደደ። በቃ እንሂድ ጨርስና። አንድ ጊዜ ሊያዞሪ ነው መሰለኝ። ምን ነው? ምን ሆነሻል? ችግር አለ? ራሴ ነው። አሁን ግን ችግር የለም። ተሽሎሻል? ቆይ ማሳገሻ እየሄድሽ መጣ። ቡና ነበር ጠጥታለች። አንቺ ምን ሆነሻል? እየነገርኩሽ አይደል እንዴ? ሜሪ፣ የኔም እኮ መሄድ ፈልጌ ነበር ግን ሊያዞረኝ ስለነበረ እኮ። እሺ እንሂድ። በቃ ሜሪ፣ አንድ ጊዜ በእናትሽ አሞኛል። ብራስሌትሽን አስጨነቅሽ። በቃ አሁን ደህና ትሆኛለሽ። እንሂድ። ትንሽ ተረጋጊ፣ መድኃኒቱ ይሰራልሽ። እየሄድን ይሰራልሻል። እንሂድ። ሌላ የምትፈልጊው ነገር ካለ አመጣልሽ። ምንም አፈልጊም አይደል? እንሂድ። ራስ ምታትሽ እሷ ናት መሰለኝ። ዋጥሽ አይደል እንዴ? እንሂድ። ጓደኛሽን በቀደም ከፍቅረኛዋ ጋር ነው ያየሁት። ኦ ቢኒ? አዎ ፍቅረኛዋ ነው። ቆይ ለምንድን ነው እንደዚህ የሚፈታተነኝ? ሄሎ። ምንም ሳትናገሪ ቶሎ ብለሽ ወደ ሽንት ቤት ነይ። ተው፣ ሸሸኛለች እንጂ እውነቷን እኮ ነው። ምን ነው ማሪ? ይሄ ልጅ ሁለተኛ አጠገቤ እንዳይደርስ እኔ ሁለተኛ አጠገቡ መድረስ አልፈልግም። አረ እንዴ ደም ልታረጊ ትመጫለሽ? እኔ እንጃ። አንቺ ልጅ የደበቅሽኝ ነገር አለ? እኔ ይህንን ልጅ ወድጄዋለሁ። እባክሽን እንዴት አድርጌ እንደምጠላው ብቻ ነገርክሽ። አትቸገሪ፣ እንዳይቀሩሽ ቢኒ ጓደኛሽ እንደሆነ ነግሬዋለሁ። ግን እኮ እሱም ቢሆን እሱ እኔን እንዳይቀርበኝ ነው እንጂ የሚያደርገው፣ እኔ እሱን እንዳልቀርበው አያደርገኝም። ታዲያ ምን ልታደርጊ ፈለግሽ? እኔ እንጃ አላቅም።
ለምን አትሰድብ? ስድብ? አራስቀልድ ነው? ትጂ እውነትሽ ነው? ለምን አልሰድብ? በአንስ ቀልድ ነው መቀለድ አይቻልም እንዴ? በእኔ ነው ልክነሽ ትጂ ግድልሽ በሰድበው እኮ ስለማፈር እዚህ ቤት ተመልሼ አልመጣም በቃ ስለዚህ አይኑን አላየው በቃ አላገኘው እንዴ ይሄ በጣም አሪፍ ሐሳብ ነው ትጂ ለምንድን ነው እንደምትወኙ ለምን አትነግሪኝ ይሄንን ስንወጣ ነግርሻለሁ ትጂ ይልቅ አሁን አበረታችኝ ይቅርታ የኔ እህት አረፍ በይና ይቅርታ አይደል እንዴ ታይኛ ምንድነው ይሆንሽ ምንድነው ያረገ ንገርኝ እስቲ ለኔ ምንድነው ይሆንሽ ካሳለኝ አንተ ለም ምን አደረግኝ ያ ታቀኝና ምን ይከፍልኝ ምን አቀባውና ምን ይከፍልኝ ለቀጠኝና ደለልባ ያማ አረ እባክሽ ቤቱ እየተረበሸ ነው እንዴ? ተረጋጊ እንጂ እንዴ? ሰደብኩት? ለምን? አጠገቤ ቁጭ ብሎ ሲያወራ ሳይው ይብስ እንዳልወደው ፈራ። ምን ማድረግ ነበረብኝ? ማፍቀር ማለት መስዋዕት መሆን አይደል? እሱ ከሚሞት እኔ ብጎዳሻል? ከሊሊ ባነሰ እድሜ ከአባቴ ጋር ኖረሽ እንዴ አይነት አስተሳሰብ እንዴት ውስጥሽ ገብቶ እንደቀረ አልገባኝ ፍርሃትሽ ራት እንደምትይኝ ማቅ ነበር በቃ እንደምት እሺ እሱስ ምን አለሽ ፈርቶ ይሁን ደንግጦ ዘም ማለት አንቺስ ምን ተሰማሽ እኔ ደስታ እንኳንም ራስ ወዳዳል እንኳን አይደለም በኋላ ይቆጭሻል በዚህ ሁኔታሽ መቼም የምታገቢ አይመስልም ለምንድን ነው ማላገባው በጣም ነው ማገባው ማገባት ቻልሽ እንዴ አንቺ ልጅ ግን እንዴ አንቀፈ መጣ ያልኳችሁት ማ ስለዚህ ይገባል እኮ ስላዳንኩት ነው እንደተሳሳትኩ የምትቆጥሪ ቆይ እንደሚሞት ያወኩኝ በቀርቦና ቢሞት ማን ገደለው ነው የሚባለው? በዚያ አስተሳሰብሽ ታዲያ እንዴት አድርገሽ ነው የምታደርገው? እንዴ? ግን ባይመስልሽም አታገብኝ ማትበይ። እኔ ለራሴ ራሴ ነው ያልኩት ይበቃ። እኔ እንዲህ አድርጌ አታድርጊ አልልሽ። ብቻ ልብሽን አድምጪ። ወይ ሜሪ እንዴት እንደምታሳዝን እንደዚህ አይነት ልጅ አስመስለኝም ነበር እንዴ እና አርግማኑ ሰራ ታዲያ ሁለት ፍቅረኞቿን በዚህ ምክንያት እንዳጣሽ ነግራኛለች ከያሱ ጋር መቀጠሉ እንደሚሞት እርግጠኛ ነች ወይኔ ትጂ በጣም ነው ማመሰግነው ትልቅ ውለታ ነው ያልሽልኝ እንኳንም ቆንጆ አሉንኩ ወይ ጉድ ወይ ጉድ ቆንጆ ናት በየ
በቅጡ መኖር ሳልጀምር እንደ ሰው ሳልዝናና አንገቴ እንደ ፍቼ ቀንና ማታ ስማር ኖሬ ለመደሰት ሳትሰብ ልሞት አላደርገውም አምላኬ ቆንጆ ስላላደረከኝ አመሰግናለሁ እስከዛሬ ያማረርኩንም ይቀበል እና ተወዳትም ነበር ማለት በጣም ነው እንጂ ሞዳት ግን በወንድምነት ገና በጨቅላ እድሜ አጥንቴ ሳይጠነክር ለሞት ሜሪ የሰላም አይደለሽ ብራስሌቲን ትላንትና ካፌ ውስጥ ያለው መሰለኝ ኧረ እባክሽ ታዲያ ምን ችግር አለው በኋላ ሄደና መጣዋለና አይ አለድ የዘጋውትን ፋይል ድጋሚ መክፈት አልፈልግ አይኑ ማየት አልፈልግ ደሞ ማንንም አይፈልግ ወይ ጉድ ደሞ ሞት የሚደግሱለት አለ አናገርከኝ ቢኝ ሄሎ እሺ ሜሮን ደሞዙ ሰጂ ይያሉሽ መጣች ምን ሆናል ምን አደረገች እንዴ ባንድ የምትቀየርባት ልክ አይደለም እሺ ትክክል አይደለም ኤክስ አርግኛ እንደዚህ ባሉ ስኖሮ ሞትም ተናዶ አንተ ምን ትሰራለህ ተመለስ ይለኝ ነበር አሁን መሞት አልፈልግም ሞትን ምን ያህል ደንፈራ ታውቂያለሽ አይደል ቦቅቧቃ አይ አስታውሽ የማኪያቶ ከፍያ እናደርኩሽ ልጅ ነኝ ስለከፈልኩልሽ ይቅርታ እዚህ እንደ መሰሪ አላቀም ነበር አሰድብኝም ማናገር ይችላል ሚገርምሽ ፈገግታ መትቻት መስየም ነበር አዎ ሪ መስየ ነበር አዎ ግን ደስ የሚል እንደዚህ በአደባባይ ሰው ተሳድብ ያላቀም የመጀመሪያ ነው እኔም በአደባባይ ስሰደብ የመጀመሪያ ነሽ ግን ተከፍሎልሽ በመሳደብ ሪካርዶን ይወስድብሻል ለማንኛውም ይቅርታ ከንደልግባ ማለት አልነበረም ችግር የለም እስካሁን አልገባሁም ይቅርታ አልጨረስኩም እኔ ጨርሻለሁ አትረባም ያልሽኝን ይቅርታ አላልሽኝ ይቅርታ ደፋር ያልሽኝ ስድብ ይሁን አድናቆት አልገባኝም ስለ ሁሉም ስድቦቼ ይቅርታ እኔ ምለው አልወደድሽኝም አይደል? ለምንድን ነው የማልወድህ? ማለቴ ምን ለማለት ፈልገህ ነው? አይ ብራስሌትሽን ጥለሽልኝ ምንም እንዳልተፈጠረ ስትሄጂ ምን ልበል? የት አለ አምጣው በጣም ነው የምፈልገው እኔ አስተወሸሽ መሆን አልነበረበትም ለነገሩ ችግር የለውም የት ላገኝሽና ልስጥሽ? ከስራ በኋላ የሰደብሽን ካፌ ታገኘኛለሽ ካልፈለግሽው ችግር የለም እንደ ድሮ ስራ አስኪያጅ ዋጋ መመላለስ አብዝቷል እና ብራስሌቱ እሱ ጋር ካለ ለምን አልሰጠሽም አላስኩትም አለኝ ቶሎ ተቀበይው አይ አልፈልግም እኔ እሱ ጋር ከመሄድ አዲስ ብገዛ ይሻለኛል እንዴት ደማኔ ሱጋ ሜዳል ፈልግማ እኔ ሰላሜንም ፈልገው የኔና ያባትሽ ስጦታ ነው ኔስ አጠገብሽ ነኝ ያለሁት የራቀው አባትሽ ማስታወሻ ደማ ለምን ታስጨንቂኛለሽ በቃ እንደውም ማቀው ነገር የለም
እና እንደዚህ ያሰብካት ነው መትቀርባት አንተ ሸይጣን ይፈልከው ግን ጅን ሰብስብ እንዳልጣ والله ነግራታል በዚህ ከተጣላህ ተጣለ አይ ሰላም ነሽ ካላስ ቸገርኩ ተሰጠኛል ቸኩያለ ቁጭ በይ ሰጥሻለ ለምንድን ነው መቀመጣው ስጠኝና ልሂድ አንተ ና ታዘዘን እንጂ ምን ሆነ ምርታስ ፓኬቱ አምጣል አንድ ስታይን አንድን መስላል ሁለት አርግልህ አንዱ ነጥ አርግልህ ቁጭ በል ልጄ ሰጠኛለ ሰጠኝ ወርቅ አይደለም እንዴ? ምን ማለት ነው? ለኔ ኮርክ ነው እና አምጣ። ግራ ነገር ነሽ። ምን እንደሚያስደስትሽ ራሱ መታቀ ያመስል። አንተ መሞቻን መታቀ ያመስል። ሰማ ያለሽ ልጅ ነው ብቻ አይደለም ያችም ነው ስትፈልጊ አታጥብዩ እኔ ጦት ሊሆንልሽ እሺ ተሽሎኛል በቃ አምባበል ናዝሪ ናዝሪ ቆይ ያ ታመንኩም እኮ ምን ምን ሆንኩኝ እኮ እኔ ምን ናዝ ምን አረባካችሁ ባካችሁ ባካችሁ አይደለ ታደስ አሁን እንዴት ነህ? ተማማ ነው ማለት ነው። ወይ ካልሆነ ወጌሻ ጋር ደግመን እንሂድ እንዴ? ኖ ኖ ኖ ማለት እንትንሽ ወክስ አድርግበት ይሻለኛል። ያው ብቻሽን ስትሆኚ ይደብራል እንጂ ፍቅረኛሽ ግን ስሙማ ቢኒያም ለምን ጠየቀ? አሜ ሜሮን መሐመድ መሐመድ ሰላም ነሽ? ባለፈው ሰድበሽው እንደርሽ መመለስ አልነበረብሽ። ለማንኛውም ጨዋታ በጣም ስለሚችል ተጠንቀቂ። ጨዋታማ በጣም ነው የሚችል
አስበው አለማችን ላይ እንደሱ አይነት ሰዎች ባይኖሩ ዓለም እንዴት ተጀብር እንደምትል ይኸውልሽ ያሱ ስመለስ ብዙ ነገር ማሜ ጥሩ ልጅ ምነው አመመሽ እንዴ? ምን ይሻላል ታዲያ? ትንሽ ወቅስ አድርግበት ሳይሻለኝ አይቀርም። ያለው ውሸቱ መሆኑን እንደዛ ያደረገው ደግሞ እኔ ለማግኘት ነው ደስ ብሎኛል። ስለዚህ እንደዚህ ላረግ ፈለኩኝ። ማሚ የምትለኝን ልስማና በገደብ ልቀረብ። ፍቅር አይመካከራንም። ራሴም እንዳልሳ በጣም እጠነቀቃለሁ። ተሳስተን ወደ ቀኝ መስመር ከገባን ግን ግንኙነታችንን አቆማለሁ። እኔም ገና ለገና ጣውት ብያል ጨንቅ። እሱ ራሴ ባመጣው ጣጣ ማጎዳት የለበት። ያረጋያን ምራቅ ወዝ እንጂ ጭርታ ይሆናል። ግን እንዴት እንደዛ ልታረክ ቻልክ? ማለት ቤትን ሸጠህ ያለህን ንብረት ሸጠህ እንዴት ወደዚህ ስራ ልትገባ ቻልክ? ልጅ ያለው የአያቴ ጎረቤት አምሳለቃ አረጋሳ የሚባሉ ነበር። እኚህ ሰውዬ ምንም ልጅ ስላልነበራቸው አያቴም ከኔ ሌላ ልጅ ስላልነበራት በጣም ይወዱኝ ነበር። እኔም በጣም ወዳቸው ነበር። ታዲያ ካደኩ በኋላ እኚህ ሰውዬ አርጅተው ታሞ የሚጦራቸው አጥቶ ውሃም ያቀብላቸው አጥቶ መሞታቸውን እንኳን ያወቀ ከሶስት ቀን በኋላ ነው። እዩ ሲቃቁ በቃ በዚህ በጣም እያዘንኩ አያቴ ባመቱ ያላትን ንብረት በሙሉ ለኔ ተናዛሞተች። የሆነ ነገር ማድረግ እንዳለብኝ ተሰማኝ። ከዛም የወረስኩትን ንብረት በሙሉ ሸጥኩኝና የአረጋያን መንከባከብ ያከፈልኩ። መኪናዋንም ልሸጣት ነበር። ኢንተርናሽናል ኤንጂዎች ጋር ምናምን ስገናኝ ወደዚህ ወደዛ ማያት ሆነኛለች ብዬ ተውኳት። እናትና አባትስ? በልጅነቴ ነው ያጧቸው። ያምርባችኋል። ያስልክላችሁ ጓደኛ አይደለም። በይ እንግዲህ ክናሸር Thank you.
ያሱም ተወዳደ ነው በጨረሻሉት ለስላስ ያዘች ደሞ ታለ ዋጓን ሰጣት ስማ አውቃለሁ ከሴት ጋር ይሄን ያህል ቆይታ አጣቀ ባይሆን ስትቷቸው እንጂ እንደዚህማ ሆና ይቻላል በግድ ልታስወደኝ ነው እንዴ ፍቃድ ወስዳለች እሱንም በስልክ ነው ወሰደች መሰግናለሁ እሺ ምስኪን ለመሞት ይጣደፋል ሜሮን ትኖራለች አልመለስሽልኝም እዚሁ ጎረቤትና ግባና ጠብቃ አይ ሌላ ጊዜ ልመለስ በቃ አረ ግባ እዚህ ኮነች አሁን ተመጣለች ና ግባ አንተ እያሱ ነህ አይደል? ይሁን ነገር ግን ተቀይሮብኝ። ለካ እንድትዋወቀለህ። ምን የተቀየረብሽ? እንደዚያ አልነበርከ። ድሮ ረጅም ነበርከ አይደል? አጠርኩብሽ? አርኖ ቤተማንች ሜሪናታ ኖ እኔ ወንድማንሽ አረ ባክ አቀባለ ፍቅረኛ ነው ኖ እኔ ፍቅረኛ አይደለሁ ፍቅረኛ ሌላ ሰው ነው ማን ነበር ስሙ አንተ እያስ አይደለ ምን አንተ አይደል ካፌስ ተደብቀም ትክ ይቅርታ ይቅርታ እንደሷ አለም አንተ ነህ ነበር ካፌ ውስጥ የሰደበችክ? አዎ እኮ እንደውም አንተ አይደለ ብራስ ተንታስመልሰ ግርክ የተሰበረ? ለማንም እንዳትናገርሽ ከዲያሪ ኋላ ነው ያየሁት ቢታኮ በፊት ማቋት አትችልም ነበር አንቺ ግን ስለ ሁለታችን ከኔ በለጠ እንደምታውቂ ማወቄን ታውቂያለሽ ማጥሪ መስልከ አጥንሽ ትንሽ ይላሉ ጫማ ስታረይ እኮ ትረሽበታል እኔም ተጋዋሳል እንዴ ማለትካ ሊሊ ሄጅና ጥሪያት ዘገየች አራቁጭ ባል ቁጭ ባል ሚጣፊት ግን ስለ እርግማን ስታወራልህ እንዳትስቅ በዚህ ጉዳይ በጣም ሲሪየስ ናት በልጅነቷ ከአባቴ ጋር ኖራለች ሰዓት ነግሪን ጥቁር እንግዳ ታመጭብናለሽ እንዴ ተሻለሽ ሚጣ ደምቀሽ እንደምታውቅ
ሰላም ግባሽ ደኖር ሚጣ አንዴኒ አንተ ግን ታይታኒክ ላይ እንዳለው ጃክሌት ልትላት ይችላል? ቢኔ ምን አሉዶ? አንተም ተገባ ደስ ይለኛል። ተሷም ማግባት አትችል? እሷ አትወደኝማ? እናስ ትወዳለች። በስንቷ? በፈለገው። በፈለገው ስለከ እኔ ኮማንድ ብሮ ማለት ነው። እንዳሰብሽ አይደለም ካለመሽ ነው እሱን ጠይቂ። ምንድን ያሰበችው? ኦ አው እንዳሰብሽ አይደለም እነቷን። ታዲያ ካልሆነ ለምን ያስከው? እጂ ግቢያንች ግሊየ በጣም ማመሰግነሽ። ሌላ ግን ከመጣ ግን ሰርና ሳይካለሽ። ቻው ቻው። እሺ ቆይ ትንሽ ተረጋጊ። ትንሽ ተረጋጊና አናግሪ። ስለ እርግማን ኮነ ብታስቢ ሆነ ምንም አልሆነም አታስቢ። ለነገሩ ስላልተረገም ካንተ ስለርግማን ምን ይገባል? ሰው እንዴት በራሱ አይጨክና? እኔ ፍቅር አያምረኝ? መዝናናት መደሰት እኮ ፈልጋል። ስራይን ለማሻሻል ያርኩ መስላ። ማንም ብነግረው አያምነኝ። አንድ እንኳን የሚረዳኝ ሰው የለም። ቆይ ከሁለት ፍቅረኞቼ ሞት በላይ እሺ ምን ማሳመኛ ቢመጣ ነው? ቆይ ፋሲል የሚባለው መጀመሪያም ታሞ ነበር አይደል? እና የታመመው ሊሞታል እሳቸው ከረገሙት በኋላ ነው ባሰብ። ሜሪ አንቺ ስላሰብሽ ነው እንጂ እሳቸው ረገሙሽም አረገሙሽም መሞቱ አይቀርም። ለምን ትከራከረኛለህ? እሺ እሱ አጋጣሚ ሞተ። ብሩክ ልክ በ45ኛ ቀኑ ለምን ሞተ? እሱም በ45ኛ ቀኑ ነው እንዴ ሞተ? ቆይ እናትሽ ለምን አልነገሩኝ? እንዳትፈራ ብላ ይሆናል። እይ አንተ በጣም ጥሩ ሰው ነህ። ስለምወድ ነው ሸሽዬ ነበር። ለምትረዳቸው ሰዎች ሲባል ኖርላችሁ። እኔ አብሬ ለመኖር አልታደልኩ። ከዚህ በላይ ራስ ወዳድ መሆን ያለሽበት ሁኔታ ባይገባኝም የተረዳሁሽ ይመስለኛል። ማንም አልተረዳኝ፣ ፈጣሪም የተረዳኝ አይመስለኝም። በ45 ቀን ውስጥ በማንኛውም ቀን ትሞታለህ። ለመሞት ፈልጌ ሳይሆን ስለምወድሽ የሚመጣውን ለመቀበል ተዘጋጅቻለሁ። የረገሙሽንም አሮጊት ፈልገን እናገኛቸውና ይቅርታን ጠይቃቸዋል። የሶስት ዓመት ሙሉ ዝም ብዬ የተቀመጥኩ ይመስላል። ፈልጌ አጥቻቸው ነው። እናቴ መፈለግ ደክሟት ይቅርብኛ ተበረታታኝ። አይዞሽ፣ እርግጠኛ ነኝ አልሞትም። እውነት አስጨናቂው 45 ቀን ዛሬ ተጀመረ። ከአሁን ሰዓት ጀምሮ እዩዬ በማንኛውም ሰዓት ሊሞት ይችላል። ስስታሞኝ ይሁን ትልቅ መስዋዕትነት እንደከፈለልኝ ነው የምቆጥረው። የመርፌ ቀዳዳ ያህል እንኳን ክፍተት አልሰጠውም። ካልቻልኩኝ ግን
አብሮ ሞታታል እንጂ ከዚህ በኋላ መኖር አያቆቆኝ። ለኔ አሳጥብስ። አሳጥብስ አሳጥብስ አይሆንም ይሄ ሌላ ነገር ብላ። ዛሬ መብላት ያማረኛ አሳጥብስ። አው ግን ይሄ ኮተሌት ነገር ይሆነል እሱ ኩሽዋለ ብዬ ነው። ምን ችግራለሁ? እኔ ሁሌ የምበለው ነገር እኮ ነው። እሺ ግን እኔ ነኝ ማጎርሰሽ። ኦኬ ለኔ ሳላድ ይሆንል። ተነስ እዩዬ ተነስ። ከሱ ጋር ተነስ ተነስ እዛ ጋር ሆኖ አሁን ጥቅምት ነው እንደዚህ በቲሸርት አትወጣ። እሺ አንቺስ? እኔ አይበርደኝም ደርቤያለሁ። እና እናት ሆነችልሃ? በጣም ያዝልቅል። አሜን። ቻርጎምስ ቀን እስክታልቅ ድረስ ለጥ ብለን ልክ ቀናችን ሲደርስ ብንነሳለስ። እንደምፈልገው ካልሆነ ግን ባንነሳ ይሻላል። ለኔ ጥብስ ደረቅ ያለ ጥብስ መርቅ ነው። ማም ደረቅ ያለ ይሻላል። ትንሽ ጮማ ጣል ጣል አድርገበት። እሺ ግን ፕሊስ የጥብስ እንትን እንዳይኖር ቅጠል እንዳይኖር ቶሎ አፍጥን። ጨረስክ? አዎ። ምን የረሳሁት ነገር አለ? ኦ የበግ መሆኑ እንዳትረስ። እየቀለደ ነው ልጄ። አንድ ፓስታ ባትክልትና አንድ ሰላጣ። እሺ ምን ሆነሻል? ሳምንት ሙሉ ፓስታ ልብላ እንዴ? የባለፈው የበርገሩ ትዝ አይልም? ሌላ ነገር አትበል። እሱማ እያወራሁ ስለነበረ ነው አይደል እንዴ? ሁሌ ይከሰታል እንዴ? አይሆንም ያንቀሃል አልኩኝ። በቃ እንደዛ ከሆነ ደግሞ ሁለታችንም ፓስታ ነው እንበላ። ሁለት ፓስታ። እኔ ፓስታ? አዎ ነው ያንቀሻል። እውነት ይሄ ልጅ ሊሞት ሳይሆን አይቀርም። በጣም አምሮበታል። እንደዚህ ማማር ደግሞ የጤና አይደለም አይደል? ያለውበት ድረስ መጥተው ነው እኔ እንዴት ተከተላችኋለሁ? እሺ በቃሽ ተከትያቸው እ ከመሞቱ በፊት እንዴት ይኖር እንደነበር ላወራ ነው። አንቺ እቺ ልጅ ግን በጣም ጨካኝ ነች እንዴ? እየዞረች አዲስ አበባ ወንዶችን እየገደለች ልጨርስ ነው እንዴ? አንቺ ማመንሽ ተነካ። ይብላኝ እንጂ ለአዲስ አበባ ወንዶች አፈቀረን ብለው ጠጋ ሲሉ ጠብ፣ ጠጋ ሲሉ ጠብ። ሄሎ ሄሎ ሄሎ። በጣም መጥፎ ነው። በሽታ ይሻላል? ቆይ እንደዚህ ያረጋል ብዙ ቆይ ሰው ነው አረፍሶ የስለት ልጅ መስል ጣጣ ይበዛ ነው እንደው። እሺ ትልሽ ነው ተጨነቀ። እኔ በቃኝ ብዬ በቃ አንተ በቃ ምን ይት እንዴ በቃ ይሰማል። እዩ ያ ቆይ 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 አታይም እንዴ? ምን ሆነሻል? ገና ላይ አይደል እንዴ ነበር? ቢሆንስ መኪና አይደል እንዴ? ሾል አለቀ አለቀም። አረ ሜሪ ፈሪ ሰው ምን ይለናል?
እናቴ ደራሲ ናት። ካባቴ ጋር ከተለያየ አሁን ወደ 10 አመት ይሆናል። ውጭ ከሄደ በኋላ ራሱ በስልክ ነው እንጂ እኛም አይተ ነው አናውቅ። እናትሽ ግን አባትሽን እስካሁን እንደሚወዷቸው አስተውቀባቸው። እንደውቅ አንዱ ስትልንገር ሁሉ ግዜ ሱሲ ደውልላት እኛ የተገናኘንበት ሬስቶራንት ውስጥ አትቀብጸናል። እዩ የቤት ኮማን ማለት ለምሳን በል ነው አራበኝ። እኔ እኮ ለአንተ ብዬ ነው መሞት ፈልክ? አዎ ምን ምሪ እንደዛ ማለት ያረም በቃ አራበኝ ነው። ደሞ ፓስታ ሰልችቶኝ እንደምስል ሰልችቶ አይደለም ሳሞኑን በተከታታይ ምግብ እየበላህ አይደለም በጣም ያብዛህ አይደለም እኮ ይልሽ አልነገርኩሽም እንጂ ጾም ጀምሬያለሁ። ቀደም ማኪያዝ ውስጥ ተጣላኝው እንዴ? ማለቴ ከምግብ ነው አምጾሙ ፈሳሽ አንዳንዴ ወስዳል። ይሄ እንደዚህ እየተቀነ እንኳን ተቀደለ ይሪሪ ሙሉ በጣም ለትንሽ ነገር ብዙ ትጨነቂያለሽ። በፍጹም ጥርጥር አይግባሽ እኔ አልሞት። ምንድነው ይሄ ደሞ? ምን ይሄ ብርድ መጥቷል ማለት ነው? ምን ሆነሻል ጉሮሬን? ይሄው በቃ እንደዚህ ጻል ልጅ መሰልኩ እንዴ ልታታለ? እዩ አጥቀል እሺ እዩ ሆስፒታል መሄዱን እንዳትረሳው። ወይ ምቾት ምቾት እኔ ቢቀርብ ነው የሚሻለኝ ስድቦ ይሻለኛል። ዲ ሁ ለም ለምን ትናለ ይባላል ስበላ መከራ ሳልበላ መከራ እኔ እንዴት ነው እሱን ማታገስላት 45 ቀን ውስጥ ያልቀ ድረስ ምን ደሞ ላንተ ብላ ነው ማሚ ሰሞኑን በተገናኘን ቁጥር እኮ ፓስታ ነው የምበላው። ለምን ፓስታ አንቀም ብላ ነው? ያመጣው ተመጥ ምጣጣ ማውጣው ተቻለ እንዳትወሸኝ ጠጣል ተቻለው አልኩሽ አይደለም? እሺ እና አሁን ላውጣለሁ። በደንብ ተሻለ? አልጦ ነው ምንም አለ ለቀረው ለምን ሆነ ለምን ስፖርት አሰራበት ዋና ይዳሉ ይያሉስ ማን አንተ ልጅ አማህል እንደ ዋና እኮ ያስባል እቺ ዝም ብለሽ እኮ ነው እንዴ ሁሌም ማረገው ነገር እኮ እኮ ችግር ሌላ ስፖርት በቃ ለምን ሌላ ስፖርት አትሰራ? ኳስ ለምን ኳስ አትጮት? እሺ ምን አለበት ሁሉ ጊዜ እንደዚህ እሺ ብትለኝ እኔም እኮ ደስ ይለኛል። እሺ በቃ በኋላ ደውላ። እሺ ደውላለሁ። ቆቆቆቆ እዩ አይሆንም ይቅርታ ተሳስቼ ነው ኳስ አይሆንም። እሺ ሽምላት እና አለበት ይሄ 45 ቀን እስክታልፍ ድረስ ብብለህ ብታኛ። እሺ ፓስታ ባትክልት እና ሁለት ዋሽ እና ካሽሚር ደሳለች ክትፎ ቤት ሆነሽ ፓስታ ባትክልት አጃይሽ አንድ ስፔሻል ክትፎ አንጣል። ሜሪ በቃ ተረጋጊ። የቻልነውን ያህል አድርገናል። ከዚህ በኋላ ፈጣሪ ያቀርብ ይሁን።
ጭንቅላት እንደፊና ይሁን ያበጥ አይነስ ነገር ተሰምቶ ያቃል ይሁን በቃ ይፈነዳ ይደረሰ በጣም አንተንም ይሰማል እንዴ በቃ ስም ብሎ ይጨንቀኛል ስም ብሎ ትሮንሽ ነው ምንነሳ ፍቅረኛ ማ አንተም ፍቅረኛ ማያዛችል ቀርቷል አሁን ተለውጫለሽ አላምነም ለምን እንደምትሸሽም ተረድቻለሁ አትፈትሻል እንዴ ትዳርሽ እኮ ነው የሚፈርሰው ይፍረስ የቆመውን በግድ ነው እንደው ማለት ትምጣ የእውነት ፍቅረኛል ከሆነ ትሄዳለሁ እሺ ትደውልልኛል ንገረኛ ትደውልልኛል አልደውልም ማርታ ሜሮ የድሮ ጓደኛዬ ነበር ጥሩ ፍቅረኛ እንደሚሆን አልጠራጠርም ግን በደንብ ጠብቂ ባይ ማርታ ከዚህ በፊት አውርተኝ አጣቀ እንደነግርሽ ትፈልጊያለሽ? እንግዲያውስ በጣም ቢያም አፈቅራትና ላገባት ስለነበረችው ሰሎሜ ላውራሽ በጣም ወዳት ነበር በቃ በቃ ቶ አልፈልግ አትንገረኝ እኔ ግን ደስምኝ ፈልጋለሁ ከመጀመሪያ አልፈልግም አልኩ አይደል እንዴ ዴ ከሴት ጋር እንደነበርክ ማሰብም ማወቅም አልፈልግም ቶ እንዴ አልፈልግም አልኩ እኮ በቃ በግድ ልታስቀናኝ ነው እንዴ አልፈልግም ሜሪ ነገ አስቸኳይ ጉዳይ ተፈጥሮ ወደ ናዝሬት ይሄ እየቀለድክ ነው አይደል? አልቀለድኩም። እንዴት ነው እንደዚህ አይነት ሐሳብ የምታስበው? 3 ቀን እኮ ነው ይቀረው እንዴት ነው እንደዚህ አይነት ሐሳብ የምታስበው? አላወቅም ሩቅ መንገድ አትሄድም እንኳን ናዝሬት ድረስ ትሄድ እቺን የቀሩትን 3 ቀናት ከቤት እንድትወጣ አልፈ እኔ አርብን አስፈቅጃለሁ 3 ቀን አብረን እናሳልፈው በጣም መጠንቀቃለሁ በጣም ቲሸርት ጓና ይሄ መኪና መንዳት ምናምን የሚባል ነገር የለም አይደለም እኮ ይኸውልሽ እኔ ካልሄድኩ ፕሮጀክቱ ሊሰናከል እንደሚችል ታውቂያለሽ ፕሮጀክቱ ካንተ ይበልጣል አንተስ ትኖር ነው ሌሎች ሰዎችን መርዳት የምችለው አይደል እኔ ይሄ 45 ቀን በስንት መከራ ጸሎት አልፈልኝላለሁ አንተ ባለቀ ሰዓት ተበለሽ ቢኖር ድንገት ይሄውልሽ ነገ ሂጂ ቅዳሜ አልሰማ በቃ ሊሊት ሙት አይሆን በቃ ለምን አትሆኝ ልታሰብደኝ ነው እንደምትፈልገው እሺ እሺ ትቻለሁ አልሄድም ስለተረዳኝ አመሰግናለሁ ነገ በጧት ቤት እመጣለሁ ቻር 45 ቀን ተለፍቶ ፈልኩት ነው ምርዝም ቢሆን
ፓስታን አይኑን ማይታል ለምን ሌላ ጊዜ አታረጉም የግድ ነገ መሆን አለበት አዎ እኔ ነገ በቀር መፈራረሙን ሰውዬ ከነጎደ ወደቄ ነው ይበራል ያ ማለት ደግሞ ጉዳዩን ደጋሚ ለማሳ ሌላ ሶስት ወር ሊያስፈልገኝ ነው ማለት እንዴት አልተረዳችሁም እሱም ለሰማይ ዝግጁ አይደለችም ታውቃለህ ደግሞ ይሄ ገንዘብ አዳማ ውስጥ እርዳታ ለሚፈልጉ አዛውንቶች ምን ያህል ሊጠቅም እንደሚችል በጣም ይቅርታ ይሄድኩኝ ነው ምን አታረጋው ኖ ነገ በለሊት መለሳለሁ እኮ እየቀለድክ ቢሆን ነው የሚሻለው አለበለዚያ አታገኘኝም ምሪዬ ምንም አማራጭ ስለሌለኝ አቶ ያሱ አቤት በጣም ይቅርታ ሚስተር ጃፈርሰን ዛሬ ማታ ላስቸኳይ ስብሰባ ኬንያ ስለሚባሉ ቀጠሮን ለሚቀጥለው ሳምንት ለመቀየር ነበር የደወልኩት እሺ እሺ መጣለ ዛሬ ሳምንት እሺ እሺ ሳሙኤል ከውጭ ተመልሷል እንዴ? አይሃው እንዴ? አዎ። እና ምን ልትሆን ነው? ስማኝ፣ ወደ ናዝሬት እየሄድክ ነው አይደል? ሃሎ ያሱ። ሃሎ። ሄሎ እንዴት ነህ? ታውቆሻል ግን? ምኑ? ከነገ ለሰባተኛ ጊዜ ስደውልልኝ። እሺ በቃ አሁን የምጨርሻይ ነው አልደውልም ከመዋል። ኖ ኖ ኖ ኖ። አትደውይ ማለት አይደለም ዝም ብለሽ ነው የምትጨናነቂው። አው ዝም ብዬ ነው የምጨነቀው። ምንም አትሆንም። አትፍራሽ ይሄ? አልፈራ አልፈራው። ደሞ ይክፍል አግር ታክሲዎች በጣም የሚቀዘቅዙ ታውቃለህ አይደል? ዛሬ እንዳትወጣ በቃ መሽቷል። ነገ ትወጣለህ እሺ? ከቤትም እንዳትወጣ። አረ ሜሪ አትጨነቂ። እሺ እሺ አልጨነቅም። ነገስት በጣም እንዳዘጋጀው ላጠቃ። እሺ ሜሪ። እሺ ቾክ። ደሞ እየደወልክልኝ እሺ? እሺ እሺ እደውላለሁ። ቻው። ነገ ነው የመጨረሻው ቀን? ያው ህይወት አንድ ብትሆንም መንገዷ ግን ብዙ ነው።
ባይሆን እንኳን ራስሽን እንዳትጎጂ ዲማ ጓደኛዬ ባይሆን ስለምን ይሞት እኔ እኮ አንቺ እንዳትጎጂብኝ ብዬ እንጂ እንዲሞት ብዬ አይደለም አልቆጣም እኔ ምንም አልሆነ እሺ ምንም አይሆንብሽ መቼ ነው የሚመለሰው ነገ ነገ ይመጣል ልቤ ቀልጥ አለብኝ ፈጣሪ ለኔ ሳይሆን ለዩዬና ለሚራዳቸው ሰዎች በህይወት ባኖረኝ እዩዬ ያሰበው ለማድረግ በጣም ለኛ ቢሆን ውስጥ ግን በጣም ጥሩ ሰው ጭንቀቴ ስላልገባው ሳይሆን የፕሮጀክቱ ነገር ሆኖበት እንደሆነ አውቃለሁ እኔ 45 ቀናቱን ፍቅር ሳይሆን ችግር ሆኖበት እዩዬ ስለሆነ ታግሶኝ ቆይቷል በቀረው ሰዓት ሞት ግድ ከሆነ እሱን ሳይሆን እኔን በወሰደኝ እሱ ለብዙ ሰዎች ያስፈልጋል ቢቻለን አብሳካ ግን አብረን በፍቅር ብንኖር በጣም ደስ ይለኛል አምላኪ ጭንቀን ካሳለፍከኝ እንዴት እንደማመሰግናለክ ይህም ባገባው ደግሞ በዓለም ላይ ደስተኛ ሴት ነኝ ይሆናል ደግሞ በጣም ነው መንከባከብ ብቻ ማለቀብኝም እንኳን የሚደውሉልኝ ሴቶች ቢኖሩም እንኳን ይቅርታ እሱ እንኳን ይቅርብኝ ስለምቀና እሱ እንኳን ይቅርብኝ እኔ ግን 100% እታመንለታለሁ በሐሳቤ እንኳን አልማቅጥበትም አሜን ምስቀኑ ኮሞል ታዲያ ደወልሽለት ፈራ ሄ ኔትወርክ ችግር አለ የደውላቸው እንደገኛ ማግኔት አይችልም ባንኮቶች ከይፈ ይደውሉ የደውላቸው እንደገኛ ማግኔት አይችልም የደውላቸው እንደገኛ ማግኔት አይችልም ሶሪ ዘ ነምበር የደውላቸው እንደገኛ ማግኔት አይችልም
ተመስገን አምላክ። ይሄ ደስታዋ ነበር የሚያፈቅ። በጣም የገፋፋዋት እንደዚህ ይሆናል ላይ አትፈልጊ። አሁን አባቷ ማያፍርብኝ። እኔም ብለሽ ያም ስኪን ቆንጆ ሞቷል ወይስ ተርፏል? ስኪ ጥሩ ተመኝላት። አይደለም እኮ የምገለው እርግማ ነው የሚገለው። እንደኔ በጊዜ ዞር አይልም ነበር። ተማ ፈሪ ስለሆነ ፈሪ ለናቱ ተብሏል እኮ። ለቅሶ መድረስ ይኖርብናል። እኔ ለቅሶ አልወድም። ሞት የሚባል ነገር አልወድም አለኝ። ታስተኛለች። እኔ እዚህ ያለው ከተመቱ ሊውስ ይፈልጋል እንዴ? አረ ቢኒ እፈር። ለምንድን ነው ማፈር? በጣም እኮ ነው የምወዳት። አውቃለሁ ቢኒ፣ ግን በወንድምነት አትቀልጂ። ቢኒ ሞት አልቀለድኩም። አንቺ ምን ሆነሻል እንዴ? ሞት ሳትይ መናገር አትችይም እንዴ? ሜሪ ዛሬ እንገናኛለን። ሜሪ የመኪናው አስቸገረች። ምን ሆነች? አትደንግጪ ሜሪ፣ 45 ቀኑ እኮ አልፏል። እሱም አልፏል። ግን ይሄ እንድትቸገር አልፈልግማ። በቃ እንደውም ዛሬ አትምጣ። በቃ ነገ ተረጋግተህ ትሰራና ትመጣለህ። እሺ እሺ። ግን ከቻልኩ እመጣለሁ። እሺ። የዛሬን ቀን እንደ ልደት የቀላ ሳልፋ ታስቤ ነበር። በቃ ካልቻልኩ ዛሬ ደስ ስላለኝ አልቀየም። ቀሽ ነው ፈርቼ ይቆጫለሁ። አናቀቀኝ ቢልሽ እዩዬ፣ ዛሬ ምን አዝሬት ነው። አብሬም ቢሆን በጣም ደስ ይለኝ ነበር፣ ግን ዛሬ ልዩ ቀኔ ስለሆነች ሁለታችሁ መጋበዝ እፈልጋለሁ። እኔ በጣም ደስ ይለኛል። እኔም መቸኛል። ቢኒ፣ ዛሬማ አብረን ልትሆን ይገባል። ደስ ይለኛል። እሺ ምርዬ፣ ምን በጣም ይቅርታ፣ የረሳሁት ቀጠሮ ነበረኝ። ዛሬ ልጋብዛችሁ ምለው ሰው ሁሉ እየኮራ ነው። ግን ችግር የለም፣ ከቢኒ ጋር እናሳልፋለን። ካልሆነ ቤት ከነማሚ ጋር አሳልፋለሁ። እንጂ ቢኒ፣ አንተ ምን እሺ ብያለሁ እኮ ሜሪዬ፣ ደስ ይለኛል። በቃ ከቢኒ ጋር እንናለን። እያሱ ናዝሬት ስለ ይደቅናለሽ በትንሽም፣ ግን ዛሬ ደስ እንዲለኝ ይፈልጋል። እኔም ስላልሞተ በጣም ደስ ብሎኛል። ግን በጣም ተጨነቅሽ። በጣም
ከሰላሳ ደቂቃ በኋላ እንሰማ። አሁን አስቤት ነው ያለው? ይቅርታ ሜሪ፣ በኋላ ደውላለሁ። እኔ እንደተባጀረኩ። ቻው ቻው። ምሽረ መቼ ነው ደግመን የምንገናኝ? በፈለከው ቀን ቻስ ቀድማ ሳውቅ። ሰው እንዴት ከመላእክነት በአንድ ጊዜ ወደ ሰይጣንነት ይቀየራል? አንዳንድ ወንዶች እንደዚህ ናቸው። በቃ ተጨነቂ መርሳት ነው የሚሻለው። አባቱ ረሳዋለሁ። በነገሩ የሱ ጥፋት አይደለም። እርግማን አይደለም፣ እርግማን አይደለም፣ ራሱ ነው ጥፋተኛ። አይሆንሽም ነበር ማለት ነው። በዛ ላይ ደግሞ ቆንጆ ነው። ቆንጆና ዝነኛ ወንዶች ደግሞ ለትዳር አይደል? ቆይ በሞት ነው መከዳት ይሻላል። እሱማ ያው ነው። ሁለቱም ያው ነው፣ ሁለቱም ያሳምማል። እኔ ግን ቆይ ምንድን ነኝ እንዴ? ለምንድን ነው መደሰት የማልችለው? ደስታ እኮ 24 ሰዓት እንኳን መቆየት አይችልም እንዴ? የግድ ደስታ ይገባኛል። እሱማ እኔ ፈልጌ ነው ማታች። ግን እኮ ወደዋለሁ። ልግደለው እንዴ? ተይው እባክሽ፣ ተይው እባክሽ። እንዴ ሰበብ ነው የሚሆንብሽ። ደግሞ ያደረገው ራሱ የሞተ ስለሆነ ነው። እሺ የፍራት ቀን ሲያልፍልሽ መጥፋት አማርሽ። ለምን ደስልክ ያለነሰሽ? ምን አገባ? ምን ማለትሽ ነው? ለማታ ብቻ ነበር የፈለካት? ግብዣዬን እስከ መዘረስ ድረስ ያደረሰች? አሃ ለዛ ነው ስልክ ያለነሰሽ? ስለ ትላንቱ ኤክስፕሌን ማድረግ አለብኝ። ልጅቷን ቴክስቴ ልጅ ናት። ዋናው ነገር አንቺ በኔ ላይ እምነት ማጣትሽ። በቃ ከዚህ በኋላ አይነህ ማይታልፍልክ። ቆይ ከአንቺ በላይ ማን ይምጣልኝ ብዬ ነው ከአመታት በኋላ ያገኘሁትን ፍቅር የምገፋው? እምነትማ ሊኖርሽ ይገባል። በፍጹም እንድጠረጥርኝ አልፈልግ። ብገደድ እንኳን አለማገጥሽ። በአርባ አምስት ቀናችን እምነት ካጣን ምኑን አብረን ቆየን? ሜሪ፣ በፍጹም በጥርጣሬ ልትረብሽ አይገባም። ቆይ ግን የተፈጠረ ነገር ቢኖር ምን ልትሆኝ? ምን ሆነሽ ነው? ነጩ ሸቶ አሸኛለህ? ከአያት በስተቀር ምንም ዘመድ እንደሌለ ነግረኛል። እሺ እውነቱን ልንገርሽ፣ እንደሞት ክቆጠዋል። አሁን ልቀቀኝ። ልቀቀኝ! ልቀቀኝ!
የደንበኛ ቴሌፎን ሃሎሬል አሁን ሻላፍላሽ አስመሳይ ሲውጭ አለሽ ነው የሚመስለው ባገኘው ንክስ ነበር ማደርከው ላግኘው ብቻ ጺሙን ነው ምጎትነት ታይ አንቺ ምን ማያገባሽ እና ዝም ልባል ደሞ አንቺ ብታዩ ምን ያልቱ ደሞ በመቀስ ቆርጦ እንዴ ማንን ሰሉን ነው አሁን ስንመጣ ስንቱን ሰው ተሳደብኩ አይደል እንዴ? እርግማንማ ነበር። እርግማን ባይሆን ኖሮ እንዴት ሁለት ፍቅረኞች ይናታሉ? ግዴሉት ማዘር እረስተውት ነው እንጂ እረግማኛል። እርግጥ ነው አላስተውስ። ግልጭ ከልቤ ካለቀስኩብሽ እንደሚደርስብሽ በደንብ አውቃለሁ። እርግማን ቀላል አይደለም። ሰው ዝም ተብሎ አይረግምም። አንቺ ታዳጊ ልጅ ለምን ብዬ ኖርሽን ማበላሽው? እናትና ልጅ ስጣላሉ አይደል እንዴ? ልጄ ለምን ዋሻል? እመኝ እርግማን ከሆነ ስንቱ ሰው ግድያ ያለው ማለት ነው። እርግማን ነው ካልሽም አንስቼልሻለሁ። አባቶቻችን የፈሩት ይደርሳል የጠሉት ይወርሳል የሚሉት ነው የደረሰብሽ። አሁን ሁሉ ነበርሽ ፈጣሪ ሆትሽን አቃናለሽ። በዚህ ዘመን እንዳንቺ አይነት ልጅ መኖር በጣም ይገርመኛል። ያርኩ ይቆጣ ማስራይ ብሎ ያስባልሽ ነው ልጅ ሚጣ። አሁን ስሚ ድሮም ፍርሃትሽ እንደነበር ነግሬሻለሁ። አሁንም እንደኔና እንዳባትሽ እንዳትሆኚ ተጠንቀቂ። እሺ ስካውን የነበረው ፍርሃቴ ነው ይባል ግን እኮ ከሌላ ሴት ጋር ነው ይሁት። መች እርግጠኛ ሆንሽ? ከሴት ጋር አየሽው እንጂ ምን ሲያደርጋ አየሽው? ሰላም ሰማሽ? እኔም ባላጣራሁት ነገር ከአባትሽ ጋር ተለያይቼ እንደቀረው ታውቂያለሽ። ጥፋተኛም ከሆነ እጅ ከፍንጅ ያዥውና ይቁረጥልሽ። በጥርጣሬ እኮ ፍቅሩም ቢሆን አይወጣልሽ። እውነት ነው ልጄ። እናትሽን ስሚያት። ሲካውና ናቸው።
ባልሽ አይታመንልሽ? አሁን እሱን ማውራት ምን ያረጋግልና? ለንስናና ነው የመጣነው ወይስ? በፊት በፊት አይታመንም ነበር። አሁን ግን የቤተክርስቲያን ልጅ ሆኗል። አሁን ሳልጨረስኩ ማትመጣ? ባልሽ የዛሬ 3 አመት በጣም ወዳትና ላገባት የነበረችውን ፍቅረኛ እዚሁ አልቃለ እዚሁ ክፍል ውስጥ ይዟት ተኝቷል። ሽማግሌ ተልኮ አያቴ ለሰርግ እየተዘጋጀች እኔም የሰርጌ ቀን አልደርስ ብሎኝ በጉጉት እየቆጠርኩ እያለሁ የሞዳት ፍቅረኛዬን ከእጄ ፈልቅቆ ወሰዳት። ስድስት ወር ያህል በትክክል ማሰብ አልቻልኩም። ምንም እንኳን ፍቅረኛዬ ጥፋተኛ ብትሆንም ለዚህ የዳረገኝ ግን የእሱ ምላስ ስለሆነ ሳልፈልግ ከወንድ ጋር ያሉ ሴቶችን መተኛ ጀመርኩኝ። አሁን ሁሉም ነገር ተቀይሯል። በዚህ ሰዓት በጣም የምወዳት ፍቅረኛለች። አንቺ ለዚህ ድረስ ያመጣሁሽ ሳሙኤል እዚህ ድረስ ላመጣሽ እንደምችል እንዲያውቅ ብቻ ነው። ለባልሽ ታመኝለት። ለዚህ ነው እዚህ ድረስ የመጣኸው? ለበቀል? አሁን ተሳካልህ? ቆይ ምንም መስማት አልፈልግም። ሁሉንም ሰምቻለሁ። እንዳትከተል። ሁሉንም ነገር ከሰማሽው የተደረገ ነገር የለም። ምን? ምን ልታረግ ፈልገህ ነበር? ብታረግ ኖሮማ እርግማኑ ሳልጠብቅ እኔ ራሴ ነበርኩ መደፋ። እንዳትነግረኝ መደሽኝዋ። ብለህስ የባለፈው ነው እንጂ አሁኑን አትንገረኝ ብያለሁ። እኔ እንደሱ አላሰብኩት። እሱ የራስህ ጉዳይ። የዛን ቀን እንደዛ መጨነቄ ምንም አልመሰለኝም። ቢመስል ኖሮ ግን ይሁንሽ። ይቅርታ ድምፁ እየመጣ ስለረበሸኝ ነው። መጀመሪያውኑ አቅም ኖሮኝ እንደማልባልግ አውቆ ነበር። ምንድን ነው? ሳሙኤል። ማን ነው ሳሙኤል? የልጅቱ አባል። እና ምን ይጠበስ? አይ ቅድም አሁን ስላለው ነገር ማወቅ ፈልጋለሁ ስላልሽ እና መጀመሪያ ተንግረኝም ነበር። አሁን ነው የምትነግረኝ? ማወቅ የምትፈልጊያት መስይማ። ቆይ ናዝሬት አለም ይድን ለምንድን ነው ያነገርከኝ? እሱን አልዋሽሽ። ሊሄድ የነበረው እውነት ነው። እየሄድኩ እያለ ደወሉና ለሳምንት መሆኑን ነበር። እና እሱን ለምን አልነገርከኝ? ስልኩን እያወራው እያለ እኮ ነው ሳሙኤልን ያየው። በቃ ሳሙኤልን ሳይሆን እንዴት መቆጣጣራ ተናደድክ? ተናደሙታል። ቆይ ትቀልጃለሽ እንዴ? አንቺም እኮ ስልክ ስቀጠቅን አላነሳም ብለሻል እንዴ? ደሞ ትቆጣለሽ እንዴ? አልተቆጣውም ግን መልሼ ደውልልሽ። ቤት መጥቼ ነበር እኮ። እመጣለሁ፣ ትንሽ ቆይቼ እመጣለሁ። ከእያሱ ጋር መጣላታችን ሰምቼ በጣም ነው ያዘንኩት። እዩዬ እኮ አጠገቤ ነው ያለው። እኔ አላምንም። እንዳትጠገኝ ጥሩ ምን ቆንጆ ሴት አይሆንም።
ላይ